እናቴ ስለምትመጪ ደስ ብሎኛል። አረ አሁን እኔም በጣም ደስ ብሎኛል ማማዬ። ዛሬ እናታችን እንቀበልበት ቀን ነው፣ ደስ ብሎናል። ፍሪ የመቀበያ ምሳ ያደርጋቸው ነው። እዚህ ጋር ያለችው አንቺ የምታምረው ሃርት ቢዩቲፉል ማማዬ፣ ናፍቀሽኛል። በጣም ወድሻለሁ። በጣም ጓግቻለሁ ለመቀበል። ለምን ሰምሱ አደሰለሽ? ማንኪያ እንደ ተደርጎ የሚቀመጠው አዲሱ ዲዛይን ይሄ ነው። ፍሪዬ፣ የኔ ፍቅር፣ የኔ ማር ወለላ፣ እንዴት ነው? እንኳን ደህና መጡ። አቤት አቤት! ዛሬ ሚስቴ ትቀበላለህ? እንደ ያለሁት ምን ችግር አለ? አሁን ተነስተን እስከምንቀበልበት ድረስ ጊዜ ያለውን የቀናችንን ውሎ ነው ይዘንላቸው የመጣ ነው። በጣም የምትወዱት ይመስለናል። ምን ይጎላስ? የሚጎል ነገር እና ስታደርግልሽ የነበረ አሁን አጎደልክ የምትይኝ ተናገር። ሲ ስሎኛ ስለመጣሽ ናፍቀሽኝ ነበር በጣም። ስበላ ስተኛ ቲቪ ሳይ ሳጠራ አሁን እናቴ ጠብቂኝ፣ ልንመጣ ነው። ሰላም ሰላም፣ እንዴት ናችሁ? ውድ የፍሪዳጊ ፋሚሊ ቤተሰቦች እንዴት ከርማችኋል? ዛሬ እንግዲህ በጣም በጣም ደስ የሚል ቪዲዮ ይዤላችሁ መጥቻለሁ። በቅድሚያ ግን ለድምፄ በጣም ይቅርታ አድርጉልኝ። ጠዋት ጠዋት እንደዚህ አደርገዋል። ዘፋኝ ያስመስለኛል። የሆነ ነገሩ አንዳንዴ ጥበብ ስጠረኝ ስዘፍን ላድር ይችላለሁ። ዛሬ በጣም ደስ የሚል ቀን ነው፣ ምክንያቱም ዛሬ ፍሪዬ የምትመጣበት ቀን ነው። በጣም ጠብቃት ቀን፣ በጉጉት ስንጠብቃት የነበረች ቀን ነው። ቆንጆ ጊዜ የምናሳልፍ ይመስለኛል። ከትናንትና ማታ ጀምሮ እኔና ማሚቱ እናታችን ነገ ትመጣለች፣ እናታችን ነገ ትመጣለች፣ እናስተካክል፣ ሶሎንተኛ እንቅልፋች እንዳይወስደን በቃ ማትለይ ነገር አልነበርም። በጣም በጣም በጉጉት ስንጠብቃት የነበረች ቀን ነች። እንግዲህ ከጠዋት ጀምረን ፍሪዬን እስክንቀበላት ድረስ ያለውን ሞመንት ነው የምናሳያችሁ። ፍሪዬ እንግዲህ በጣም በጣም ናፍቃን ነው እንግዲህ ከረመችው። ረዘም ያለ ጊዜ ነው ቆይታ ዛሬ የምትመጣው። በጣም ናፍቃን ነበረ። እኔም ራሴ በጣም የሚረቢ ስሜቶች ብዙ ጊዜ ተከስተውብኛል። የማማ ፊት ስለማልገልጽ ጠዋት ጠርጊያት ነው ማሚቷን እንግዲህ ጠንክሪ እያልኩ ማበረታታት የነበረው። ስለዚህ እንግዲህ ዛሬ ያ ሁሉ በደስታ ይቀየራል ማለት ነው። ቤታችን በደስታ ይሞላል። ምክንያቱም ቤታችን ሙሉ የሚሆነው ፍሪዬም ስትኖር ነው። ሶስት ስንሆን ነው ቤታችን ሙሉ የሚሆነው። ስለዚህ ዛሬ እንግዲህ ሙሉ እንሆናለን፣ ደስተኞች እንሆናለን። ዛሬ የደስታ ቀን ነው። ቤታችን ፏ የምናደርግበት ቀን ነው። አሁን ፍሪዬ ስትመጣ ደግሞ ቤቷ ሞቅ ደመቅ ብሎ ሲጠብቃት በጣም እንደምትወድ ስለምናውቅ ቤታችን አሁን ተነስተን እናዘጋጃለን። ስለዚህ የአቀባበላችንን ሁኔታ ምን ይመስላል፣ እንደዛ የናፈቅናትን እናታችንን ዛሬ ስንቀበል፣ ይህንን ፍቅር ስንቀበል ያለው ሞመንት ምን ይመስላል የሚለውን ለእናንተ ለቤተሰቦች ዛሬ በዚህ ቪዲዮ እናሳያቸዋለን። ከአልጋ ላይ ነው የጀመርኩት፣ ምክንያቱም ከአልጋ ጀምረን እስክንቀበላት ድረስ ያለው እንድታየው ስለምፈልግ ነው። አብራችሁን ቆዩ። ይህን ቪዲዮ ከመጀመራችሁ በፊት ግን ላይክ፣ ሼር፣ ኮሜንት እና ሰብስክራይብ ማድረጋችሁን እንዳትረሱ። ብዙዎቻችሁ ሰብስክራይብ ሳታደርጉ እያያችሁ እና ያላችሁት ይህን ቪዲዮ ከማየታችሁ በፊት አሁን ነው ሰብስክራይብ ማድረግ እና የደወል ምልክት መጫናችሁን እንዳትረሱ። አሁን ይበቃል ይህን ያልካወራው፣ ምክንያቱም ሰዓት የለም። ቶሎ ቶሎ አዘገጃጅተን አየር መንገድ ቁጭ ብለን የምንጠብቀው ረጅም ጊዜ ስንጠብቃት የነበረው ቀን ስለሆነ ዛሬ ጊዜ መፍጨት አያስፈልግም። አብራችሁን ቆዩ፣ ትወዱታላችሁ። ማሚቶን ቀስቅሰውን ማማይ ማማ ማማይ ጉድ ሞርኒንግ ላይ እንዴ እንዴ ማሚቶ ተነሽ። እንዴ ፈንደሻ ፈንዳሽ ብላለ ማሚቶ ተነሽ ተነሽ። ዛሬ ምን ቀን ነው? ቀኑ ምንድነው? ዛሬ ዛሬ ትምህርት ቤት አለ እንዴ ማሚቶ? ዛሬ ትምህርት ቤት አለ እንዴ? አረ ተነሺ፣ አረ አረ ተነሳ። ጎበዝ ጎበዝ ጎበዝ። ዛሬ ትምህርት አለ እኮ እንሂድ። አረ ተነሽ፣ ዛሬ እኮ እናት ትመጣለች። ደርሻለሁ አለች እናት። ማር ደርሻለሁ፣ አየር መንገድ ነኝ፣ ኑ ቶሎ። ይኸው ተረክ። እናት ተነስታለች፣ ደርሳለች። ልጅ ብድግ አለች። ለማዬ እንዴት ነበር አዳሩ? አረ አረ እንደገናማ አትተኝም አሚቶ ማማ እውነት እውነት አሁን መሰለሽ ደውላ ነበረ፣ ከበደም ደውላ ነበር። ዛውራ ተነስቻለሁ፣ ተነሱ፣ ተዘገጃጁና ለብሳችሁ ውጡልኝ እንዳታረፍዱ ብላለች። ተነሽ በቃ ተነሽ።
ተነሽ ማማ አምባሲት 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 ዛሬ እናታችን እንቀበልበት ቀን ነው ደስ ብሎናል ምን ደስ ብሎኛል ደስ ለምን ሰምሶ አደሰለሽ ናፍቀሻት ነበር እንዴ እናት መቼ መቼ ነበር የምታፍቂያት ቲቪ ሳይ ስበላ ትምህርት ቤት ስደውልልኝ እሺ ዛሬ ግን በጣም ደስ ይለኛል ምን ምን ታደርጊላታለሽ አሁን እዝናናታለሁ አዝናናታለሁ ባል እንዴት እናርጋ ሰርፕራይዝ እናርጋት ሰርፕራይዝ ብዙዎቹ ባለፈው ቪዲዮ ቀርጸናል ነበር ስንሸኛት የነበረው አይተው ማማ ያርቀሳ አስለቀሰችን በጣም ነው ያሳዘነችን ሲሉ ነበር አንቺን እኮ አይተው ነው ብዙ ያሰቀው ዛሬ ደግሞ በጣም ይደሰታሉ ብለን አስባለን አይደል እንወዳቸዋለን አናብዛባችሁ አሁን ተነስተን እስከምንቀበልበት ድረስ ጊዜ ያለውን የቀናችንን ውሎ ነው ይዘንላችሁ የመጣነው በጣም ተወዱት ይመስለናል እ እኔ ራሴ አሁን ጸጉሬን ተከላለሁ አንቺስ እኔም ተከላለሁ ደግሞ ጸጉሬን እሰራለሁ አንቺ ትሰራለሽ እኔ ማስተር እኮ ሄር ስታይሊስት ስለሆንኩ እኔም ጠቅጣቃ አረግልሽና ትሰራለሽ እኔም ጸጉር እንግዲህ እንዴት እንደሚሆን ወይ አንቺ ትሰሪኝ ይሆን እንዴ ለማንኛውም እናመሰግናለን አብራችሁን ቆዩ አሁን ነው ግን ምን ያርጉ ላይክ ኮሜንት ሼር ሰብስክራይብ እንዳረሱ በቃ አሁን ግዚያ ንፍች አብራችሁን ተከተሉን ነው ካል ጋር ብድግ ይያል ነው ሄደናል እንግዲህ ተከተሉን ፋብለናል አው እንዴት ነው ጸጉርሽ አነጋጋሪ ሆኗል ناس الناس اللي مقبل صقرشن فا ادرك شو عارف استي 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 وتو واو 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 الناس دي واو الناس شلون استي بتاعنا ده سميلات انا صار سلا يله ما ميتوي وده برنامجنا ما زغلاشتو نكتر شي بيتسقوتشاتين زارين دي بكاميرامان ماميتو ይተከረስ ገኛለሁ እንዴ ነሽ ደናኒ ቁርስ ምንድን ነበር ይሰራልኝ አልሽ ኦምሌት ኦምሌት ብላለች እጅ የሚያስቆረጥም ኦምሌት እንሰራለች ማማዬ ካውን ሲደርስ አሁን እንገናኝ እያልሽ ነው ታየው እሺ ማሚታ አቤታፓ ቢታደርሽ ደናኒ ያው የምትፈልጊውን ኦምሌት ዋው ከች አርግልሻለሁ ዲዛይኑም ምንም በጣም ያምራል ወደሽዋል ማስተር ሼፍ ኮነኛ ታቂም እንዴ ታዲያ አመሰግናል ማማዬ መልካም ቁርስ ይሁንልሽ የተባረከ ይሁን ሰዓት የለንም ፎቶሮ ጨርሰና አየር መንገድ ቶሎ ሜዳለብን እሺ አሜን አሜን የተባረከ ይሁን ቢ እሺ እንጂ ሙዛ ያማማኩን ቶሎ እሱን ጨርሽና ቤቱን ጠረቅ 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 ሞቅ ሞቅ አድርገን ሄዳለን ከዛ በኋላ ቡና ፍልልት ምናምን ከዛ በኋላ እኛ ሄድን እሷም surprise surprise በይ ቶሎ እሺ እሺ ተመልካቾቻችን እንግዲህ ማሚቶ ቁርስ እየበላች እኔ የፍሪ የመቀበያ ምሳ ያደርጋቸው ነው እዚህ ጋር አልጫ ጎመን አለኝ እዚህ ጋር አልጫ አተር ወጥ አለኝ እዚህ ደግሞ የቀይ ምስር ማታዬን አጨናብሬ የሰራሁት ወጥ ነው እንቅልፌን አጥቼ የሰራሁት ወጥ ነው ማንኛውም ትንሽ ሞቅ ሞቅ ላድርጋት ምክንያቱም አሁን አዘገጃጀት የጠረጴዛውን ዲኮር አድርጌ ነው የምወጣው የግድ እንደዛ ካልተደረገ በኋላ ሰርፕራይዝ ነው ስለማይቻል ማለት ነው ቀንትነሽ ነው ሞቅ ሞቅ አረግና ጠረጴዛ ላይ ዲኮራችን እንሰራለን ከማሚቶ ጋር ማሚቶ እየበላሽ ነው ጎበዝ በጣም ጥሩ ስለዚህ አሁን እነዚህ ሞቅ ሞቅ አድርግና በማስቀመጫቸው ጠረጴዛ ላይ ዲኮር እናደርግና እናሳያቸዋለን የዛሬ ቪዲዮ በጣም ምርጥ ነው ብያቸዋለሁ ሼፉ እንግዲህ ተንጎላጉሏል እንግዲህ እንደምታዩት እንኳን ደህና መጡ። አቤት አቤት ዛሬ ያዲ ጋስ በይ እንኳን ደህና መጡ። ደርድ ደህና መጡ። አስታኪ አስታኪ መጀመሪያ ብድር ብድር እናርግ። አስታካኪ አስታካኪ እንደገና ታበላሻለሽ። አላበላሽው። ታለምን ያርሽ ነው?
ማንኪያ ነስተርጎ የሚቀመጣው አዲሱ ዲዛይን ይሄ ነው ያንቺ ነው ዲዛይነር የማሚያ የማርያም yes ነይ ወደ ጠረጴዛ ዲኮር ኒድ ወድ ተመልካቾቻችን እንግዲህ የቡና ቁርስ ምንድን ነው ያዘጋጀነው አምጥቶ ማጅናት ማጅናት አዘጋጅተናል እዚች ጋር ደሞ ፈንዲሻ ፈቃለን እና ሳያያቻለን ደሽ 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 አርገን መጣን እንግዲህ ወድ ቤተሰቦቻችን እየገለበጥን እንገኛለን ወጦቻችን ይሄው አልጫ ጎመናችን ገልጠናል አሁን አተራችንን እንገለብጥናው እዚህ ጋር ደሞ ፈንዲሻችንን ተደናል ማሚቶ ዶሽ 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 ትላለች እና ማሳይ ደሞ ካሽ ነው አሁን ደሞ እዚህ ጋር ምስራችን እንደ ዶሮ እሺ ትላለች በጣም ወጭ ግራ ገባት እቺ ምስር የምትባለው ነገር ማሚቶዬ አቤት ምስሯ በቃ እሺ ትላለች እና አድካሚ ነች ምስር አሁን ሷን ወቅራለች አሁን በደም ሷን እንገለብጣለን እነዚህ ለምትመጣ ደስ ብሎኛል አረ እኛም ደስ እንዲላት እኮ እንደዚህ ዲኮር ያደረግናት ምን እንገኘው እህ ያስተካክልሽ ነው አዎ በደም ቦታ መስመር መስመር አስጂ እንደዚህ እንዳይጣባጥባቸው ሲበሉ አዎ እንደዚህ መስመር መስመር አስጂ አሁን ምግባችን አምጠን እንደርድር ያዋጦ መለዚህ ተዘጋጅቷል አረ ካሜራማን አረ ካሜራማን አንድ ሾም እየፈቀደው እዚህ ጋር ነው ናርብን አዎ አቤት አቤት አይ ማስተሩ አባችን ወራይ እንገዛለን አሁን ሎት ላጥ ነው አባችን ከስተመጣለን እዚህ ጋር እናረጋለን አንዱ ነው አባ እንዴ ነው ዲኮር እንዴ ታገኛችሁት ውድ ቤተሰቦቻችን ሰርፕራይዛችን ይሳካል ወይስ አይሳካም እሺ ነገሩን ላሳያችሁ ሲቀርብብዬ ማይና ፍቅሽኛ በጣም ወድቻለሁ በጣም ጓጉቻለሁ ለመቀበል ማለት እኔም ጓጉቻለሁ ማማዬ እኔ መሰለኝ እንግዲህ ወደ ቤተሰቦቻችን አሁን ማሚቶ ልብስ ማልበስ እኔ ልብስ መልበስና ወደ አበባ ቤት እንሄዳለን አበባ ቤት እናሳያቸዋል አባችን ስንገዛ መተን እናስቀምጣለን ቤታችን ከዛ በኋላ ጉዞ ወደ ኤርፖርትና ፍሪየ ማግኘት ነው የሚሆነው ፍሪየ እንግዲህ መልካም መንገድ ይሁንልሽ ፈንዲሻን እንዴት አገኛችሁት አሳረረኩት እንዴ አይ አላሳረረኩ ፈንዲሻለ ጭሳለ ኦ ጭስ ጭስ ለታን ጭስ ለሆንቹ አይዛን ዛን ነው አንበሳነሽ ግን እስኔ ቀረው እጣን ይቀረው አሁን ላይ የወንበር ልብስ በጣም ጥሩ በጣም ጥሩ አይ ባለሙያ ባለሙያ ሴት ሞዴል ዝሪያ ተቀሙ ዚቆ ነው አይ ማሚቱ ጭስሽን አገኘሽ አቤት ዲዛይነር አቤት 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 አበባ ላስተሰራት ምግባችንን እንሻፋፍናቸውና ሶስቱንም አዎ ወደ ልብስ መልበስ እንዴ ነይ ቀጥይ ይሄ የማሚቱ ልብስ እየተኮስኩላት ነው ለማሚ አዎ ፋ ብለሽ ምን ያለብሽ Excellent. አይ ማሚቶ አሁን ካልቻችን በፍጥነት ልብሳችን ለማብሰል አሁን ቲሸርት ብቻ ነው የሚቀረው። በፍጥነት ጨርሰን ማለት ፈጣን ቆልኛ። ጣም ላስቶ ፓስቶ ቺታ ለክለ ቺታ ፈጣን። ቢአር ቺታ ቺታ እሺ የሩጫ ሰዓት ላይ ያለ ነው። አዎ የጧጧት ሩጫችን በእኛ ቤት ነው ፕሮግራም ልብስን ቀይረን ብናካትበት ጥሩ መሰለኝ ግን እሺ እንደፈጠከስ ደግሞ እናስቀበው ነው you are so cute እሺ ሮጦሮጦ ማይደክመው አንቺ ነሽ አሱንማ አጭታ ጭታ ነች እንዴ ጭታ ማይደክማታል ምን ይጎላስ የሚጎል ነገር እና አስታረግልሽ የነበረ አሁን ያጎደልክ ምትኝ ተናገርሽ ይሄን ድሮራ እንደዚህ ነው ይሄው መጨረሻው ሶነን አረፈው ቆይ እሱ ነው መጨረሻ እናስተካክለዋለን እሱን ተይው ተይው አትነካኪ ሲወስጂካ አሁን አንተ ነው አብለስ መቀል ሱማን ቸሽም ታለብሽኝ እንዴ ስታኛና እንደኔ ባለዚህ ነው እሺ ሶ ቢዩቲፉል አሁን አንተ መልበስ ቀራል ፒው ማሳየቱ ለስልስ ንስካየር ወደግረክ ሳረክ ወደ ዘመልካቻችን ማሚቱን ጨርሻለሁ አሁን እኔ የሚሰራ ነው
لا سياجو بوم هيو ترش على بفتنة تنقري لم تملك سوية لم تنقل ولدك بفت ما اسمع ترش مجوز ما استروش سلون النوع عند عدوك مكو ما استريا اكنا عدو وين بزوطة تايلو ما سورين تلك سياسون تلك كذا بكان كذا عم مدرك ما أنت بزونا قلت بقاقرة لا شو بزونا قرارة نعم نقاقرة لا نعم نعم نقاقرة لا نعم يزعوكو يزعوكو قرمات انزي عندي تنش تتسلت وتت عم نقرر شتو قرر يترى السانة قرر شتو قرر ترن ايه وندو شو لفريا ما كواب الايش فا يراسي نمتن تلي أنت ما تشيك أبى شالك وش بس من تجري لمني زاري ماستر على لوندي ماستر شيف كويني الكبا كويني دس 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 يا بس مام بس مام سي ها فيكتوريا بيتو سنغري فيكتوريا سيركيت فيكتوريا سيكريت انجري بيتو سنغري كربت انجري فريج انجري ان فيروس تاي ويكزان بتري بيوز على الكاميرا مستيت كبرار لن ديالوت انت قرالا شا باك هون ودوج لايك كوميك شير سبسكرايب ان دارسو تاي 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 ماما يي ولات ولات ديالي ارا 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 موديل اندينش هابي هاني تم تغنيو هابي هابي وابي هابي وابي تغنيالش للناس من مني زشال سهناقري أبو بجلو بجمسات بجمسات إيه هذا بجمسات إيه هذا من إلال صوفو ويلكم ويلكم مامنا إلال يستم لسات وثالو سات وثالو سولو لسوانو يارمو لابتاتشن كستران لابتاتشن كدم تربي زالي زوازي اسكم مترن بطلي ياتشي ناس كم بطلي أسو سجيش لي ألوس جيفت لاني نارد عادل لنات لنات وچا በጣም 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 ያሳዝናል ለማንኛውም በጣም አባውን ወርጃለሁ አባዙ ማባ በጣም ያምራል አሁን ቤታችንን እዛ ያዘገጃጀነውን አባባ ይጎለው ነበር አይደል ማማዬ አንቺ ደስታሪ ነሽ በቃ እናቲ ሰምበጪ ደስ ብሎኛል አረ እኔም በጣም ደስ ብሎኛል ማማዬ አሁን ቶሎ ቶሎ ሳስረይ ለኔ እሺ ليك المسج على السياسي؟ بسي؟ ليك عنده حزام ده؟ ليك عنده؟ حزام. أنتي عندك ميتة بقى؟ آه. ناتي اللي جول لركم كي لتيات نو؟ آه. زاري سرپرايز وادك إني أنا مالتنو؟ آه. بتأم ترى. يا ويلكم إن ميدال. أوه. يزاري سرپرايز إن كذي بودوان ناتاچن كهوج سلمت متى لين كبلاتنو؟ بس برونال. بتشاچن كرمن نبر زاري عن مولون نونو. ስለመጣሽ እና መሰግናለን እንወድሻለን እሺ ተንዲ ደስ ይላል ደስ ይላል አይደል በጣም በጣም ደስ ይላል በቃ እንጣው ነይ ያው እንግዲህ ውድ ቤተሰቦቻችን አዋችንን ገሰን ገብተናል የበፋዙ አስቀምጠናል ቫዛችን አዝልት ጋር እንዴ ነው አሚቶ ያምራል ምርጥ ነው አይደል አዎ ሌላ ደሞ ይወድሽ ያው ለሷ ጊፍት ለሷ ጊፍት ደሞ ያው ያኔን ጊፍቱን ያዘጋጀው ነሽ ዌልካም ብለሽ አታለሽ እሺ አዎ አንደኛው ሃርት የዳዲ ነው አንደኛው ሃርት ደግሞ የኔ ነው ስጫት እሺ እሺ ሄሎ ሄሎ እንኳን መጣሽ ማሚቶ ማሚቶ እንኳን መጣሽ ፍሪዬ የኔ ፍቅር የኔ ማር ወለላ እንዴት ነሽልኝ እንኳን ደህና መጣሽ ናፍቀሽናል ያምራል ማማዬ አ ዌልካም ትሎም ታምራለች አ ሲው ቢል አምለቀ ይላል እንደው ላይ ሄዳ አሁን ለበታተና እሺ ዲኮል ስታሪ ነው አዎ ዋው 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 አበባ በባ በባ እየውንሳይ ربيتهم ديكور مدرج على البيت اه
ዲዛይነር ካሉ እንግዲህ መቀበል ነው። በእን ከንጀራው ጋር ደግሞ እንዳቀላቀየው አቀላቀለው ይቀርም ቦታ ያያይሽ አርጊ። በጣም ጥሩ። በዚህኛው ሳይድ ማርጊ ሻርዶን እሺ ዲዛይነር በዚህ ጋር ግቢና በዚህ እዚህ ጋር በዚህ ግቢና ይበቃል እሱ ጋር እሺ ያሳየን ዲዛይነር እሺ ኬትን ጀምር እዚህ ጋር አላባችን እሺ እዚህ ጋር ለማለ እሺ አበበት ከበበ ሰላም ባጃጅ ከበበ እዚህ ጋር እንግዲህ ትልቁ ማዳችን በፍሩት የተከበበ በማዳችን እንግዲህ በፍሩት በአበባ አዎ ታጅቧል እዚህ ጋርም እዚች ጋርም አዋለችን መታመር እሺ ቀጥሎስ የት እንሂድ እዚጋ ደሞ አበባ ማረግ አለብን ቡና ጋር አዎ ቡና በፈንዲሻል የሚያምረው ዋው እሺ እዚጋ ያለችው አንቺ የምታምረው ሃርት አዎ ቢዩቲፉል ሌላ መቃዎች ማም ጨምርበታለሁ እሺ ገና አላለቀም ዲዛይንሽ ያው እዚጋ ደሞ ምስጫት ጊፍት ነው አዎ ዋው ዲዛይነራችን እዚጋ ማን ጨምሪያ ከዛ ጋር እንጨና ያው እዚጋ ማስተሩ ሚኒ ሼፍ እናትሽ አምራ ዲዛይነራችን የማርያም ፍሬት ትባላለች አዎ ተፈልጋችኋት እንግዲህ ደውሉላት በታ ዲዛይን ዲኮር ታረጋግላችኋለች ቁጥሬ 09 32 79 እሺ እሺ ይደውሉሻል ምን ቀራው አለቀ አይደል አሁን እንሂድ አሁን እናቴ ጠብቂኝ ለነጣን በቃ ሄደን ኤርፖርት ልንቀበላት ነው በጣም ጥሩ እንግዲህ አብራችሁን እንግዲህ ዲኮር ታረጋጋችሁ እና መሰግናለን ሌትስ ጎ ማሚቶ ነንሂድ ሌትስ ጎ አየር መንገድ ለኔ ስለሆነ በጣም ደስ ይለኛል አይደል? አዎ በቃ ጨራርሰናል እንግዲህ ቤቱ ዲኮር ሁሉ ነው አበባው ሁሉ ጨራርሰናል አሁን ወደ አየር መንገድ ፍሬዬ ጋር ለኔ ነው በጣም ደስ ይለናል ማመተው እንዳለችው አብሮን ይከተሉን አይደል? አብራችሁ ተከተሉ እንወዳችኋለን ላይክ ኮሜንት ሼር ሰብስክራይብ እንዳትረሱ ለው ደርሰናል እንግዲህ አየር መንገድ ቀድማለች ነው በጣም ተጫናል ከነበረ ያው እነሱ ገና ፈተሻ ምናምን እስኪ ድረስ ይቆያሉ ተርሰና ለና ማምጡ ተሳክቶልና እንግዲህ ልጫችን አፈራል በላውም ማለት ነው ያው ተርሰና ተሳክቶልና ስካውን አሁን መጠበቅ ነው እንግዲህ ስለታፈ የለና ታያችኋለን ዋው ዛሬ ዘንተሻል አህ የት ነው ያለሽው አየር መንገድ ምን ልታረጊ እናቴ ልቀበል ደስ ይለሻል አረ ስለናሽ መልክ ታስተላልፍሽ እናቴ በጣም ወድሻለሁ አከብርሻለሁ ደስ ብሎኛል ስለመጣሽ አፍቀሽኝ ነበር በጣም ስበላ ስተኛ ትፍሳይ ሳጠራ ትምህርት ቤት ሁሉም ነገር ሳደግ ትረፍቅኛለሽ ኦኬ ዛሬ መጣችልሽ ደስ ብሎሻል ዛሬ ከሷ ጋር ነው የምተኘው በጣም ጥሩ እንኳን ደስ አለሽ ስለመጣችልሽ እኔም ደስ ብሎኛል ስለመጣችልሽ ደስ ብሎኛል እማ እማ እማ